ቁጥሯን እንኳን አልጠየኳትም ግን ባንቺ ነው ያለኝ እስቲ አንቺ አርጊውና ባንቺ እ ቁጥየን ጉንትል ቁጥየን በጥፊ በቃ ለሞትበት ማለት ለወንድ ልጅ ትልቁ ደስታው ህፃናት ምን ተብሎ ሲመረቁ ተሰማለ ውለዱ ክበዱ ህፃናት ሰላም ነው ነት እኔ ማምን ይሰራልኛል አይ ለባለቤት ደብር ሲንግል ምናምን ይባል ነገር አለ አረ ምን ለዚ ተኝቶ ላንኩራፋ ተጥቶ ደሞ አረ አንዱን አርግልኝ ችግር የለም ቁጥር ምናምን አለ ይሄ ነገር የሚባል ነገር አለ አይደል ቁጥሯን እንኳን አልጠየኳትም ግን ባንቺ ነው ያለኝ እስቲ አንቺ አርጊውና ባንቺ እ አዎ ባንቺ ነውና ለወንድ ልጅ ትልቁ ደስታው ተሳስተው እንትን ያረክ ነው ማለት ነው ና ና እዳ ይፈጠራል ድንገለሊት ይደወላል አልመጣ ፋዘር አልመጡ ብራዘር እስካሁን አልገባም ሲ አረ ፔፔ ላምባው ተጠፋ ተነስቶ ጉብ ነው አሁን ምንም አቀና ለቀንም ያምራዋል እውነትሽን እንደ ወንድ ማለት ስሱ ነው አረን ይሰለች ሰው ዞር ታለለት ጡቴን ጉንትል ነው ቂጤን በጥፊ በቃ ለሞትበት ማለት ዛዲ አርሻ ሲሄድስ ባግልግለ ምሳው ጋር አትቋጥርለት እሱ ይቀልዳሉ እንቅልፍ እኮ የለም ሌሊቱን ሙሉ ሲወዘወዙ ማደር አዲስ ሙሽራ ይሆነው ለገይ ሰለች ይኸው ኋላ ግድባ አንቺ እንዳይበስ ኧረ እኔስ በቀረብኝ ይኸው የኔ የባል እርሻ ውሎ መጡ እንዳረጀው ውሻ ጠብላይ ድብሮ ሲተኛ በያግዜ ታዲያ ነው በመላከላቴ ሰዓቱን ይነቀብኛል እሱ እርፍ ነው አይተኛ ይርወዲያ ናምሳሊ ናምሳላው ያ በለው ቱቱቱ አንተ ብር ነው? አዎ ወለ እርግጠኛ ነህ? ወለ ይልኳችሁ። አረ አንተ አስክስ በእናትህ። አረ ለዛ አይደለም። አንተ ብር አይደለም። ወለ ዳጋር እንዳገኙ። አኮ ታክሲ ሹልኩ ነው። ታክሲ ሹልኩ ነው። አረ በእናትህ ዝም በል አንተ ምኑና ነው ወድቆ ያገኙት ብር አንተ ምን አትለኛል እንዴ? Sorry sir, late guys. Sorry sir. Emergency. Settle down there. Hello. Time up. Sir 5 minutes sir. हम आधे उसकी दोनों किडनीज मांग ली हो हम फिर भी लिखते रहे और वो पेपर्स को रोल नंबर से अरेंज करने में बिजी हो गया सर आप जानते हैं हम कौन है प्राइम मिनिस्टर का बेटे हो तो भी आई विल नॉट एक्सेप्ट योर पेपर सर
सर आपको हमारा नाम और रोल नंबर पता है? नहीं, कौन है तुम लोग? नहीं पता है, भाग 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 भाग। अरे फरीज, ये तेरे साथ नहीं जा रहा। Education। देख रहा हूँ। यार कब तक तेरे साथ रहूँ तोस्तो? Ramadan। मैंने ये सर आनु जा। አንተ ነገር ያለው ደግሞ ናሚ ታንደ ተፈስ ለቆጣ ማንደ አንተ ወሬኛ አለ እኔ አዶ ማንደ ነገር ያለው ካፋይ ስምት ካፕላስ ሰስተይ ከነ ጋ አስካለ ጦዘካል እንዴ? በዘነዘና ሰቂኝ ቆጨማ ለደሞ ለሳል ነገር ሰርፕራይዝ ለምን እኮ ጠፋሽ? ለመቱስ በጥሳ ነው እንዴት? ሱሬን ማስርበት እኮ ነው ገመዱ። When we see Jamie see our way, just take a leap straight from Let me stop.